የከፋህዝብ ባህር ማዕከልን በአዲስ አበባ ከተማ ለመገንባት የሚያስችል የቦታ ርክክብ ተደርጓል። በመዲናዋ በ5000 ካሬ ሜትር ቦታ ላይ የሚገነባው የባህል ማዕከሉ የዞኑ ህዝብ ባህልና እሴቱን ለማስተዋወቅ ከፍተኛ ድል እንደሚፈጥርለት ይታመናል። እልፍ አበርክቶ የሚኖረው የባህል ማዕከል ግንባታን በአጭር ጊዜ ውስጥ ለመቋጨት ዝግጁ መሆናቸውን የከፋ ዞን ምክትል አስተዳዳሪ አቶ በላይ ተሰማ ተናግረዋል። ከፋ ዞን ውስጥ ሁሉም የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ተዋደው ተጋምደውና ተፈቃቅደው የሚኖሩበት ዞን በመሆኑ ይህንኑ ተሰናስሎ የመኖር እሴት በበለጠ ለማጠናከር እዚህ የምንገነባው የባህል ማዕከል ጥሩ መነሻ ይሆናል ብለን እናምናለን። የከፋ ህዝብ ባህል ማዕከል ብሔር ብሔረሰቦች እርስ በርሳቸው እንዲተዋወቁ ከማድረጉም ባሻገር ለከተማዋ የቱሪስት መዳረሻ ይሆናል ያሉት ደግሞ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ናቸው። በመተባበር በመከባበር በመኖር የዳበረ እሴት ያለው ህዝብ ባህሉም እጅግ በጣም የተዋበ ያማረ የሁላችን ከተማ በሆነችው አዲስ አበባችን ላይ ከፍ አድርገን ብናሳየው የሚያኮራን የሚያደምቀን የሚያስከብረን ለሁላችንም ድምቀትና ውበት የሚጨምር በመሆኑ ዛሬ ይሄን ከፍ አድርገን ለማሳየት የባህል ማዕከል መገንቢያ ቦታን አዘጋጅተን ይሄ ባህል በዚህ ደረጃ ከፍ ብሎ እንዲታይ ማድረግ በመቻል እድሉን ስላገኘን ደስ ብሎናል። የኢትዮጵያ ህዝብ ባለው ባህልና ማንነት እሴት በጋራ በአንድነት በመቆም ኢትዮጵያን ማጽናትና መጠበቅ ይጠበቅበታል ያሉት ምክትል ከንቲባዋ አሁንም በኢትዮጵያ ላይ የተጋረጠውን የመበታተን አደጋ ለመመከት ሁሉም በጋራ መቆም እንዳለበት ተናግረዋል። ይህንን ድንቅ እሴታችንን ለመከፋፈል፣ ለመገፋፋት ለተለየ የፖለቲካ ጠቀሜታ በማዋል ባልሆነ መንገድ እንዲጎዳ የማድረግ ስራ ተሰርቷል። ኢትዮጵያኖች የትክክል እንዳልሆነ ከነቁና ካወቁ ዋላ ደር ብለዋልና በጋራ ባህላቸውን ማንነታቸውን ለማሳደግና ኢትዮጵያ የምትደምቀውና የምታምረው እንዲህ ተያይዘን ባንድነት ባብሮነት ስንኖር እንደሆነ በተለየ መንገድ ምላሽ ሲሰጡ እያየን ነው። ዛሬም የምንገኝበት ምዕራፍ የኢትዮጵያን መተባበር፣ የኢትዮጵያን አብሮነት፣ የኢትዮጵያን መደጋገፍን እጅግ በጣም የሚጠይቅ ወቅት ነው። የከተማ ልማትና ኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ በበኩላቸው የባህል ማዕከል ለሚገነቡ አካላት በሙሉ የንድፍ ስራና የዲዛይን ማማከር ድጋፍ ይደረጋል ብለዋል። የባህል ማዕከላት በአንድ ቦታ መገንባታቸው ለቱሪዝም የሚኖራቸው ፋይዳ እጅግ በጣም ትልቅ ነው። ነገር ግን የአዲስ አበባ ከተማ አስተዳደር ካለችው ትንሽ መሬት እየቆረሰ ለእያንዳንዳችን የባህል ማዕከል ግንባታ ሲሰጥ እናቶ በላይ ሌሎችም ከዚህ ቀደም መሬቱን የተረከቡ አካላት በሙሉ ያንን መሬት ጾሙን እንዳያድር በፍጥነት መገንባት ይጠበቅባቸዋል።